የማርያም ታላቅ አምሮ ዶክተር ወዳጀነ ማህረነ የሴት ልጅ ወግ መዳር ማግባት ድንግልና ለባል መስጠት ነው። የቅድስት ድንግል ማርያም ግን እንደዚህ አልነበረም። ኢየሱስን ለመጸነስ ድንግልናውን ማጣት አልነበረባትም። ያለው ወንድ ፈቃድ ጸንሳለችና ድንግልናው የተጠበቀ ነበር። ድንግልና ከእግዚአብሔር የሚሰጥ ንጹህ ማህተም ነው። ሴቶችን ድንግል ሆነው ነው የሚወለዱት። በቶቻችን ላይ ያለው የድንግልና ማህተም በደም ስሮች የተሞላ ነው። ሃይመን ይባላል። ቢቻለስ መቼስ እስከ ጋብቻ ድረስ ድንግልናን መጠበቅ መልካም ነው። እህቴ ሙሽራ የተቆለፈ ገነት የተዘጋ መንጭ የታተመ ፈሳሽ ነው እንደሚል ቃሉ እግዚአብሔር ላዘጋጀልኝ ሰው የታተመ መንጭ ነው። የተቆለፈ ገነት ሆኖ መቆየት ድንቅ ነው። መሐሌ ምዕራፍ 4 ቁጥር 12 ከጋብቻ በፊት የግብረ ስጋ ግንኙነት ማድረግ እግዚአብሔር የደነገገው አይደለም። ሁሉም መሆን ያለበት በጋብቻው ውስጥ ነው። ወጣቶች በድንግልናቸው መኩራት እንጂ ማፈር የለባቸውም። ስልጣኔ የተባለ የ23 እና የ24 ዓመት ወጣቶች በድንግልናቸው እንዲያፍሩ ማድረግ የሰይጣን ተንኮል ነው። ምናልባት ግን በጠላት የተያዘ ዓለም ውስጥ ነውና የምንኖረው ልክ መስሎሽ ከጋብቻ ውጪ ድንግልናሽን አጣሽ ቢሆን አትጨነቂ። ያጣሽው ያቺ ማተሟን ነው። በቅርብ ዘመንሽ እስክታገቢ ድረስ ራስሽን ጠብቀሽ ለመኖር ከወደድሽ እሱ ራሱ ድንግልና ነው። ሰውነትሽን የኔ ብለሽ ላገባሽው ሰው ለመስጠት መወሰን ለአንተም ወንድም ሆይ እንዲሁ ነው። አንዳንድ ወንዶች ከዚህችም ከዚያችም ጋር መተኛት ጀብዱ ይመስላቸዋል። እውነተኛው ጀብድ ግን ያንተ የሆነችውን ሴት እስክትመጣና እስክታገባ ድረስ ራስህን መጠበቅ ነው። አንድ ከብዙ ሴቶች ጋር የተኛ የነበረ የውጭ ሀገር ስፖርተኛ ሲናገር መላ አካላት የበየቦታው ተበጣጥሶ ይቀር ይመስለኛል ብሎ ነበር። ከዚህ በፊት በዚህ ጉዳይ ላይ ብዙ አጥፍተህ ቢሆን ንስሐ በመግባት ቀሪው ጊዜን ማስተካከል ትችላለህ። ትዳር ክቡር ነው፣ መኝታውም ንጹህ ነው። አንዳንድ ሰዎች ደግሞ ሳያገቡ እንዲኖሩ የሚጠሩ ይኖራሉ። ይህን መቀበል ይኖርብናል። እረ ማግባት አለብሽ እያለን ነፍሳቸውን ማስጨነቅ የለብንም። እግዚአብሔር ከሰጣቸው መልካም ነው፣ ካልሰጣቸው ደግሞ የግድ እንዲያገቡ መወትወት የለብንም። አንዳንድ ሴቶች የዘመዶቻቸውን ንትርክ በመጥላት ብቻ ያገኙትን ወንድ የሚያገቡ አሉ። አንቺ ግን እንዳታርጊ። ሳታገቢ 50 ዓመት 60 ዓመት ሞልቶሻል። እህቴ ሆይ ምንም አልቀረብሽም። ያ አንቺ የኖርሽው ህይወት ራሱ ልዩ በረከት አለው። ያላገባሽው ግን የማትፈልጊ ስለሆንሽ አይደለም። ለጊዜውም ሆነ ለዘለቄታው እግዚአብሔር አምላክሽ እንዲህ እንዲሆን ስለወደደ ነው። ድንግልና የስጋ ድንግልና ብቻ አይደለም፣ የልብም ድንግልና አለ። የልብ ድንግልና ራስን ለእግዚአብሔር መስጠት ነው። ክፉ ሐሳብ ወደ ልባችን ሊገባ ሲሞክር እንቢ ማለት ነው። ተንኮል ወደ ልባችን ሲመጣ ልቤ ድንግል ነው ላስገባ አልችልም ብሎ መመለስ ነው። እንግዳ የሆኑ አስተሳሰቦችን አለማስተናገድም ነው። የከበረውን ከተዋረደው ለይቶ ማወቅ። ጌታ ይርዳን።